ሰላም ጓደኞቼ እንኳን በሰላም መጣችሁ። ዛሬ ዳታቤዝ አምስተኛ ትምህርታችንን እንቀጥላለን። የዛሬ እቅዳችን በክለሳ እንጀምራለን። ከዛ በኋላ ዲፎልት ቫልዩስ ምን እንደሆኑ እንማራለን። ዲፎልት ቫልዩስ ማለት ለዳታቤዛችን መረጃ ካላስገባንለት ራሱ ዲፎልት አድርጎ መረጃ እንዲያስገባልን የምናደርግበት ነው። ሊሚት ከዳታቤዛችን መረጃን ስንመርጥ መረጃን በቁጥር ምን ያህል ለኛ እንዲያሳየን የምናደርግበት ወይም የምንገድብበት ነው። ዌርን እንደ መግቢያ ያክል እንመለከተዋለን። ዌር ማለት መረጃን አጣርተን የምናይበት ነው። ሊሚት እና ዌርን ተጠቅመን የበለጠ መረጃን አጣርተን መምረጥ እንችላለን። በባለፈው ትምህርት ስለ ኮሜንት አይተን ነበር። አንድን ኩዌሪ ኮሜንት ስናደርገው ዲሴብል አድርገነዋል ወይም አይሰራም ብለን ተመልክተን ነበረ። ኮሜንትስ ከዛ በተጨማሪ ለራሳችን ማስታወሻ ስንጽፍ ኮሜንት እንጠቀማለን። መረጃን ወደ ሰንጠረዣችን ስናስገባ ያለው የሰንጠረዣችን ረድፍ ቁጥርና የምናስገባለት መረጃ አንድ መሆን እንዳለበት አይተናል። ነል ቫልዩ ማለት ባዶ የሆነ አልቦ የሆነ መረጃ እንደሆነ አይተናል። ከዳታቤዛችን ሁሉንም ረድፎች ወይም ደግሞ መርጠን የምንፈልጋቸውን ረድፎች ብቻ ማየት እንደምንችል አይተናል። ዲፎልት ቫልዩ ለዳታቤዛችን እንዲያስገባልን ስንነግረው በዚህ መልክ ነው የምንጽፈው። በባለፈው ትምህርት ኖት ነል ብለን ጽፈንና እንዲሁም ምንም ሳንጽፍ ስንተው ነል አድርጎ አስገብቶታል። ራሳችን ነል እንዳይሆን ከፈለግን ዲፎልት የሚለውን የቁልፍ ቃል ተጠቅመን እሱ እንዲያስገባልን የምንፈልገውን መረጃ እንሰጠዋለን። በዚህ አጋጣሚ ካቴጎሪ የምናስገባው ከሌለን ዲፎልቱ ላይ አንኖን ብሎ ለምሳሌ እንዲያስገባልን ማድረግ እንችላለን። ወይም ዲፎልቱ ላይ የኮሜዲ ወይም የትምህርት ቤት መጽሐፍ አድርጎ እንዲያስገባውን ማድረግ እንችላለን። በተመሳሳይ ለምን ያህል ጊዜ አንድ መጽሐፍ ቤተ መጽሐፍት ውስጥ እንደሚቆይ ካላወቀን ነል አድርጎ ከሚያስገባ ይልቅ አንድ አድርጎ እንዲያስገባ መንገድ እንችላለን። በዚህ ጊዜ ለአንድ ሳምንት ሰው ይዋሰዋል ማለት ነው። መጽሐፍቱ በሙሉ ቢያንስ ለአንድ ሳምንት ሰው ስለሚዋሳቸው አንድ ብለን ብናስገባ ትርጉም የሚሰጥ ምርጫ ነው። ዲፎልት ቫልዩስ እና የቀሩትን ቁልፍ ቃላት በምሳሌ የባለፈው ድህረ ገጽ ጋር እንሂድና እንመለከታለን። ይህ የምታዩት ሰንጠረዣችን ነው። መጀመሪያ ውስጡ መረጃን በማስገባት እንጀምራለን። ኢንሰርት እና ሰሌክትን እንዴት እንደምንጠቀም አይተናል። አሁን ያደረኩትን ካልተረዳችሁ ከዚህ በፊት የነበሩትን ትምህርቶች ሄዳችሁ መከታተል ትችላላችሁ። 10 መጽሐፍት ቤተ መጽሐፍት ውስጥ አስገብቻለሁ። መረጃ ያስገባሁላቸውን በሙሉ መረጃቸውን አስገብቷል። መረጃ የጎደልኩበት ቦታ ነል አድርጎ አስገብቶልኛል። ዲፎልት ቫልዩስ ነል አድርጎ እንዳያስገባ ከፈለኩኝ ዲፎልት ቫልዩ ልሰጠው እችላለሁ። ሲንታክሱ ወይም አጻጻፉ በዚህ መልክ ነው። የረድፋችንን ስም ከጻፍን በኋላ ምን አይነት መረጃ እንደሚቀበል እንነግርና ዲፎልት ቫልዩን እንሰጠዋለን። በዚህ ጊዜ ካቴጎሪ የረድፋችን ስም ነው። ዲፎልት እንልና አንኖን እንለዋለን። ለምን ያህል ጊዜ ሰው እንደሚጓዝ አንድ ሳምንት እለዋለሁኝ። አሁን ሰንጠረዣችንን ስለቀየር ነው ድሮፕ እናደርገውና እንደገና እንፈጥረዋለን።
አሁን ነል ሳይሆን ያስገባንለትን መረጃ በዲፎልት አስቀምጦልናል። ካቴጎሪውን አንኖን አድርጎታል። የመጽሐፍ 3 ላይ ካቴጎሪ አጉድለናል። በዛ ምክንያት ቅድም ነል አድርጎት ነበር፣ አሁን አንኖን አድርጎልናል። በተመሳሳይ መንገድ መጽሐፍ 8 ላይ ለምን ያህል ጊዜ ሰው መዋስ እንደሚችል ለመጽሐፍ 3 አጉድለናል፣ ለመጽሐፍ 6ም አጉድለናል። 3 እና 6 ላይ አንድ አድርጎ አስገብቶልናል። ስለዚህ በዚህ መንገድ መረጃን ስናጎድል ራሱ ዋጋ እንዲያስገባልን በዚህ መንገድ ማድረግ እንችላለን። እነዚህን መረጃ አስገብቼባቸው ስለጨረስኩኝ ዲስኤብል ማድረግ እችላለሁ፣ ወይም ከፈለኩኝ ሙሉ በሙሉ ላጠፋቸው እችላለሁ። ሌላ የምንመለከተው ነገር ሊሚት ነው። አጻጻፉ የኤስኪዩኤል ኩዌሪያችንን ጽፍና መጨረሻ ላይ ሊሚት ብለን ቁጥር እንሰጠዋለን። በዚህ መልክ ከጻፍኩኝ ምንም ሊሚት የለውም፣ ሁሉንም ነገር ያሳየኛል። ያስገቧቸውን 10ሩንም መጽሐፍት አሳይቶኛል። ሁለት መጽሐፍት ብቻ እንዲያሳየኝ ከፈለኩኝ የመጀመሪያው ገጽ ሰሌክት ኦል የሚለው ነው። ሁለተኛው ገጽ በሁለት የገደብነው ነው። ስለዚህ ሁለት ብቻ ያሳየኝ። ሁለትን 4 ባደርገው 4 ያሳየኛል። በዛው ልክ ቁጥሩን እየቀያየርኩኝ ማየት የምፈልገውን የመጽሐፍት ቁጥር በዚህ መንገድ መገደብ እችላለሁ። ሌላ የምንመለከተው ኩዌሪ የሚባለውን ቁልፍ ቃል ነው። ኩዌሪ የሚባለው አጻጻፉ ኤስኪዩኤል ኩዌሪያችንን ከጻፍን በኋላ መጨረሻ ላይ ዌር ብለን ኮንዲሽን እንሰጠዋለን ወይም ሁኔታ እንሰጠዋለን። ለምሳሌ የመጀመሪያው ሁሉንም መረጃ አሳየኝ፣ የሁለተኛው ኖቭል ያለውን ብቻ አሳየኝ ነው ያልኩት። ካቴጎሪው ኖቭል የሆነውን ብቻ ስላልኩት ካቴጎሪያቸው ኖቭል የሆነውን ብቻ መርጦ አሳይቶኛል። ስለዚህ ዌር ማለት የምንፈልገውን ነገር አጣርተን የምናይበት መንገድ ነው። ይሄኛው ደራሲ አንድ የጻፋቸውን መጽሐፍት አጣርተ አምጣልኝ እያልኩኝ ነው። ስለዚህ ሶስተኛው ላይ ስንሄድ ደራሲ አንድ የጻፋቸውን መጽሐፍት ብቻ አጣርቶ ያመጣልኛል። የመጨረሻው ለ3 ሳምንት ብቻ ሰው መዋስ የሚችላቸውን መጽሐፍት አጣርቶ ያሳየኛል። ስለዚህ ኩዌሪን ተጠቅመን ሁሉንም ነገር መርጠን ሳይሆን የምንፈልጋቸውን ነገሮች ብቻ መርጦ እንዲያሳየን ማድረግ እንችላለን። ነል በሚሆንበት ጊዜ የራሱ የሆነ ሲንታክስ አለው። በዚህ ጊዜ ኢዝ ነል እንላለን እንጂ እኩል ይሆናል ነል አንልም። ይህንን ራን ባደርገው 5ኛው ገጽ ላይ ብሄድ ባዶ ነው የሚያሳየኝ። ባዶ የሚያሳይበት ምክንያት የመጀመሪያው ገጽ ላይ ብሄድ የመጀመሪያው ገጽ የዚህኛው ነው። የመጀመሪያው ገጽ ላይ ብሄድ ነል የሚል ነገር የለም። እዚህ ጋር ምንድን ያልኩት ካቴጎሪው ነል የሆነውን አሳየኝ ያልኩት፣ ነል የሚባል ስለሌለ ምንም አላሳየኝም። ተመልሰን እዚህ ጋር ካቴጎሪውን ዲፎልት ያልነውን ብናጠፋው አሁን ያለን ካቴጎሪ ብሎ ዲፎልት አንኖን የሚለውን አጥፍተነዋል። ይህ ማለት ካቴጎሪ ካልሰጠነው ነል ያደርገዋል ማለት ነው። ስለዚህ
ራን እናድርግና select የሚለውንም ራን እናድርግ። መጀመሪያ ግን ሰንጠረዣችንን ስለቀየር ነው አሁን ያለን ሰንጠረዥ ድሮፕ እናድርግና እንደገና እንፈጥረዋለን። አሁን አምስተኛው ገጽ ላይ ስንሄድ ካቴጎሪው ላይ null የሆኑትን መርጦ ያሳየናል። ሶስተኛው መጽሐፍ እና ስምንተኛው መጽሐፍ null የሆኑትን አሳየን። እዚህ ጋር እኩል ይሆናል ብለው አያሳየኝም። እነዚህን ስላስገባውባቸው አያስፈልጉኝም። በዚህ ምክንያት ትክክለኛውን ሲንታክስ መጠቀም አለብን። ዌር ማለት በጣም ሰፊ የሆነ ነገር ነው። ዛሬ እንደ መግቢያ ያክል ይህንን ተመልክተናል ስለ ዌር። በሚቀጥሉት ትምህርቶች የበለጠ ብዙ ነገር እየገባን ስለ ዌር እንመለከታለን ማለት ነው። ዛሬ መጨረሻ ላይ የምንመለከተው ሊሚት እና ዌርን እንዴት አድርገን ቀላቅለን የበለጠ እያጣራን መረጃ እንደምናይ እናያለን። ይህችን ኩዌሪ ስንመለከት አጻጻፏ ኩዌሪ ያለን ዌር እንጽፍና መጨረሻ ላይ ሊሚት ይመጣል። ሲንታክሱ እንደዚህ ነው። ይህንን ራን ልበለው። ምን አሳየኝ? አንደኛ ኦል አላልኩትም፣ ኔም ብቻ ነው የመረጥኩት። ይህንን በባለፈው ትምህርት አይተናል። መምረጥ እንደምንችል የምንፈልገውን ብቻ። ከዛ ምንድን ያልኩት ዌር ብዬ ለ2 ሳምንት ብቻ ሰው መዋስ የሚችለውንና ከእነሱ ደግሞ ሁለቱን ብቻ አሳየኝ ነው ያልኩት። ስለዚህ ለ2 ሳምንት መጽሐፍ መዋስ የምንችላቸው ቡክ 1 እና ቡክ 10 ናቸው። ከዛም በላይ ሊሆኑ ይችላሉ። select all ብለን እንመልከት። ለ2 ሳምንት ሰው መዋስ የሚችላቸው መጽሐፍ 1 10 እና 9 ናቸው። ሁለት ብቻ ስላልነው ሁለቱን አሳይቶናል። ሊሚት 1 ብለው 1 ያሳየኛል። ሊሚቱን ሙሉ በሙሉ ባጠፋው 3ቱን መጽሐፍ ያሳየኛል። በእንደዚህ አይነት መልኩ ዌር እና ሊሚትን ማቆራኘት እንችላለን። እንደዚህ አድርገን የበለጠ እያጣራን መረጃችንን ማየት እንችላለን። ጓደኞቼ ዛሬ ትምህርታችን ጨርሰናል። ዲፎልት ቫልዩስ እንደሆኑ ተመልክተናል። ዋጋን በማንሰጥ ጊዜ ራሱ የምንፈልገውን ዲፎልት ቫልዩ እንዲሰጥልን ማድረጊያ ነው። ሊሚትን ተጠቅመን መርጦ የሚያሳየንን የመረጃ መጠን መገደብ ችለናል። ዌርን ተጠቅመን የምንፈልገውን መረጃ አጣርተን እንዴት እንደምናይ አይተናል። ሊሚትና ዌርን አንድ ላይ አድርገን የበለጠ እያጣራን መረጃን መምረጥ እንዴት እንደምንችል ተመልክተናል። ስለዚህ ጓደኞቼ በዚህ የዛሬውን ትምህርት እንጨርሳለን። የዛሬውን ትምህርት ተለማመዱ። እያያችሁት ነው። ትምህርቱ ልምምድ የሚያስፈልገው ነገር ነው። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ።